ሰላም ሰላም ውድ የሀበሻ ዋይቲ ተከታታዮች እንደምናላችሁ። ዛሬ በጣም ምርጥ የሆነ ነገር ይዤላችሁ መጥቻለሁ ማለት ነው። እንዴት አድርገን አድቨርታይዝ ክሊክ በማድረግ ብቻ ብር የምናገኝበትን ዌብሳይት ነው ማሳያችሁ ማለት ነው። ዌብሳይቱን ከዚህ በፊት አሳይችኋለሁ፣ ግን እንዴት አድርገን አድቨርታይዝ ወይም ክሊክ በማድረግ አንድ የነክተን ለአስር ሰከንድ ብቻ እዛ ዌብሳይት ላይ በመቆየት ተመልሰን ወደነበርንበት ስንመጣ ዶላር የምናገኝበት ዌብሳይት ይሆናል። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ልክ ቪዲዮ ላይ እንደምታዩት ሶስት ሰረዟን ነክቼ እርን የምትለዋን ስነካ እንደዚህ ወደዚህ ፔጅ ይወስደኛል። ልክ እዚህ ጋር እንደምታዩት ሰርቪ አለ፣ ታስክ አለ፣ ሳይን አፕ አለ፣ ሪፈራል አለ፣ ኦፈር። ወደኛ ግን ምን መጣው? አሁን እዚህ ጋር ዛሬ ላሳያችሁ ኮንተንት የሚለውን ነው የምትነኩት። ኮንተንት የሚለውን ስትነኩ አድ ክሊክ የሚለው ይታያችኋል። መጀመሪያ አድ ክሊክ የሚባል አለ፣ ስላይድ ሾው በመስራት ሊሆን ያለ፣ ካፕቻ በመሙላት ናይት ፎል ኒውስ አለ፣ ኢንጌጅ በማድረግ አለ፣ ፑሽ ክሊክ አለ፣ ወይንም ሌላ ሰዎች ክሊክን ወደዚህ ፑሽ ክሊክ መግፋት ማለት ነው፣ ቪዲዮ በማየት አለ፣ ላይቭ ስትሪም በመግባት በጣም በጣም ብዙ ብዙ የሆኑ ነገሮች ነው የምታገኙ ማለት ነው። እሺ ልክ እዚህ ጋር እንደምታዩት አይ አም ኖት ሮቦት የሚለውን ክሊክ እናደርጋለን። ከዛ ሮቦት አለመሆናችን ቼክ እስኪያደርግ ድረስ እንቆያለን። ብዙ ነገሮች አሉ። ለምሳሌ እዚህ ጋር ብዙ እርታብ የሚለውን ነክታችሁ ኮንተንት ውስጥ ከገባችሁ ቪዲዮ አፕሎድ በማድረግ ሊሆን ይችላል፣ ካፕቻ በመሙላት ቲክቶክ ቪዲዮ በማየት ሊሆን ይችላል። በጣም ብዙ ብዙ ነገሮች አሉ። ብቻ እናንተ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። እስኪ እስከዛ ሮቦት መሆኑን ቼክ እስከሚያደርግ ድረስ ሰብስክራይብ አድርጉ፣ ቪዲዮም ላይክ አድርጋችሁ ጀምሩ። በጣም ደስ ይለኛል ማለት ነው እንድታበረታቱኝ ጥሩ ነው ማለት ነው። እዚህ ጋር ልክ እንደምታዩት ቼክ እያደረገ ነው። ኢንተርኔት ኮኔክሽን ትንሽ ስለሆነ ነው። እዚህ ጋር እንደምታዩት ያመጣልኛል ታስክ ጌት ፔድ ክሊክ ኦን ዘ ሊንክ ፍሮም አድቨርታይዘር ይላል። ከአድቨርታይዘር የሚመጣው ሊንክ ክሊክ በማድረግ ፔድ የምትሆንበት ይሆናል ማለት ነው። ልክ እዚህ ጋር እንደምታዩት አጠቃላይ ያሉትን ስራዎችንና እንትኖችን ያሳያቸዋል። ለምሳሌ እዚህ ጋር ፍሪ የሚለው ይታያቸዋል። አይ እዚህ ባነሩ ላይ ቪው በማድረግ ዌብሳይቱ ላይ 11 ሰከንድ ብቻ በመቆየት ፔድ ምን ሆንበት ወይም ተከፋይ ምን ሆንበት ዘዴ ነው ማለት ነው። በጣም ምርጥ ምርጥ የሆነ ዘዴ ነው ማሳያችሁ። እስኪ ላይክ ግጩልኝ። አሁንም ልክ እዚህ ጋር እንደምታዩት ወደ ቪው የሚለውን ከነካችሁት ወደ ዌብሳይቱ ይወስደ ወደዛኛው ዌብሳይት ወይም ያኛው ዌብሳይት ብር ከፍሎ ለዚህኛው ዌብሳይት አድቨርታይዞች እንዲታዩለት አድርጓል ማለት ነው። ይሄ ዌብሳይት ከሚያገኘው ነው እኛ ደግሞ የምናገኘው ማለት ነው። ሶስተኛው ከሶስተኛው ተከፋዮች እኛንም ማለት ነው። ልክ እንደምታዩት ዌብቶክ ዶት ኮም ወደሚለው ሪዳይሬክት አድርጎኛል። ይህን ቪውም ብቻ የሚለውን ነክታችሁ 11 ሰከንድ እዚህ ዌብሳይት ላይ ከቆያችሁ ፔድ ትሆናላችሁ ማለት ነው። በጣም በጣም ቀላል የሆነ ነው። በጣም ብዙ የምትሰሩበት የምትችሉት ነው። ሪፒት ሪፒት በማድረግ ተደጋጋሚ በማየት የምታገኙበት ነው ማለት ነው። በጣም ምርጥ ምርጥ የሆነ ዘዴ ነው። እስኪ አሁንም ሰብስክራይብ ያላደረጋችሁ አዲስ የገባችሁ ካላችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ላይክ እያደረጋችሁ ትሄዳላችሁ ማለት ነው። ዌልካም ቱ ማይ ዌብቶክ ሶሻል ሚል አለ እዚህ ጋር። ምንም አድርገው ነገር የለኝም። ለአስር ሰከንድ ወይም ለአስራ አንድ ሰከንድ ይነግራቸዋል እሱ። መጀመሪያ ከመግባታችሁ በፊት አንብቡት። ይሄን ይሄን ታክል ሰከንድ ቆይተህ ይሄን ታክል ዶላር ታገኛለህ ብሎ ይነግራችኋል። የሆነ ሳንቲም ይሰጡናል ማለት ነው። ይሄንን በመደጋገም 0.0 ምናምን ሊሆን ይችላል። ይሄ ያገኘሁት የምትከፈሉት ለአስር ሰከንድ ችም ቆይታ አስቡት። ፌስቡክ ላይ ስንት ሰዓት ተጥደን ነው የምንውል? እዚህ ጋር ግን በየሰከንድ ከፋፍለን በማየት አድቨርታይዞችን በማየት ምንም የነካብን ወይም የምንከፍለው ምን ቢጎዳብን ነገር የለም። ኢንተርኔት ኮኔክሽን እና ስልክ ብቻ የሚያስፈልገው ማለት ነው። ከዚህ ጋር እንደምታዩት ይሄን አድርገን ለአስር ሰከንድ ወይም 11 ሰከንድ ከቆየን በኋላ ፕሮሰስ ዱን አፕሩቭድ ሆኖ ወደ ዋሌታችን ይገባልናል ማለት ነው። ከዋሌታችን $10 እንደገባ አሁን በድጋሚ ልንገራችሁ። ኢትዮጵያ ላላችሁ $10 ደግሞ በቢትኮይን ማውጣት ትችላላችሁ። ውጭ ሀገር ላላችሁ ደግሞ በፔፓል ይከፍላል። ሌላም አማራጮች ይኖራሉ፣ ግን ዋና ዋናዎች እነዚህ ስለሆኑ በእነዚህ መጠቀም ትችላላችሁ ማለት ነው። ልክ እንደምታዩት ዌብቶክ ላይ ቆይቻለሁኝ። ወደ ነበርሁበት ለመመለስ እንትን እያልሁ ነው። ልክ እንደምታዩት እዚህ ጋር ያለኝን ቦነስ ያገኘሁት ቦነስ ነው። $1 ለምሳሌ ቦነስ ነው። እኔ ይሄ ለእናንተ እየከፈትኩት ነው። ትክክለኛው የእኔ አካውንት አይደለ፣ ለእናንተ እየከፈትኩት ነው ግን በአንድ ጊዜ እንኳን 1.1 ቦነስ አግኝቻለሁ። 0.05 የሚሆን ደግሞ አርን አድርጌያለሁ ማለት ነው። ካፕቻ በመሙላት ደግሞ ካፕቻ አብዛኛችሁ የምታውቁት ይሆናል ማለት ታውቁታላችሁ። ብዙዎችም ለመስራት የምትፈልጉት ነገር ሊሆን ይችላል። ካፕቻ ማለት
ማንኛውም ሮቦት አለመሆናችን ቼክ የሚያደርጉበት ሲስተም ማለት ነው። ያንን ሲስተም መሙላት ነው፣ ሌላ ምንም አይጠበቅባችሁም። ልክ እዚህ ጋር እንደምታዩት 15 ካፕቻ እንደሞላችሁ ምንም የሚፈጅባችሁ ነገር የፊደሎችን መጻፍ ብቻ። ይህን 0203 ክሪዴት ይላል። አይ አም ኖት ሮቦት እለዋለሁ እዚህ ጋር። አይ አም ሂውማን የሚለው ይታያችሁ ኋላ። አይ አም ሂውማን የሚለውን ክሊክ አድርጌ ያመጣለኛል። ባስ ከሆነ መኪና ምረጥ። ልክ የህፃን ጨዋታ ልበሉት፣ ማንኛውም መስራት የሚችለው ነው። ይህን በመስራት ብቻ ዶላር ማግኘት ትችላላችሁ። ፍጠኑ ፍጠኑ፣ አሁንም ቶሎ ብላችሁ ያልተመዘገባችሁ ካላችሁ ሊንኩን ዲስክሪፕሽን ስር አስቀምጥላችኋል። ያን ሊንክ በመንካት ተመዝገቡ፣ $1 ቦነስ ታገኛላችሁ። እያላችሁ ስሩ፣ በጣም ብዙ ቪዲዮዎች የምሰራበት ይሆናል። ሰብስክራይብ ማድረጋችሁን ግን እንዳትረሱ፣ ሰብስክራይብ እያደረጋችሁ ልክ እዚህ ጋር እንደምታዩት ክሊክ ኢሜጅ ኤርፕሌን ይለኛል። አውሮፕላን ያለበትን ኢሜጅ ክሊክ አድርጌ ኔክስት ማለት ብቻ ነው። ይሄ ላደረግኩበት ተከፋይ ይሆናል ማለት ነው። በጣም በጣም ቀላል ነው። ልክ እዚህ ጋር እንደምታዩት አውሮፕላን ያለበት መምረጥ፣ አሁን ደግሞ ትሬን ያለበትን መምረጥ፣ አሁን ደግሞ እዚህ ጋር ባይስክል ያለበት ምረጥ ይለኛል። ባይስክል ላይ ኢንስትራክሽን በማየት ባይስክል ከሆነ ባይስክል የሚመርጣቸው አይታወቅም። ቀን ለመኪና ከሆነ መኪና፣ የህፃን ጨዋታ ፎቶቸውን አሳዩ ማለት ነው። ለእነሱ የሚጠቅማቸው ነገር ስላለ ነው። በእርግጥ ዝም ብለው አይደለም የሚከፍሉት። ልክ እዚህ ጋር እንደምታዩት ክሊክ አድርጌ ቼክ የሚለውን ነካለሁኝ። አሁን ሰሚትል ስለው እዚህ ጋር ዜሮ ነበር ሲታያችኋል፣ ቻይል ላይ ላይ አሁን ሁለት ሆነ። ሁለት ካፕቻ ኮምፕሊት አድርጌያለሁ ማለት ነው። ቶታል ስዊፕቴክስ ኢንተሪስ እርንድ ፍሮም ካፕቻ ሁለት እርን አድርጌያለሁ። አሁንም እንደዚያ ሁለት ዶላር ሳይሆን ካፕቻ ኢንተሪ የሚባለች ስዊፕቴክስ ካለች ሎተሪዋን እሷን አሁን ያገኘሁት በዚህም 15 እንደደረስኩኝ ደግሞ 003 ዶላር አገኛለሁ ማለት ነው። ልክ እዚህ ጋር እንደምታዩት እየሞላሁኝ ነው። እኔ እስከምሞላ ድረስ እናንተ ሰብስክራይብ አድርጉ። እንደዚህ አይነት ጠቃሚ ቪዲዮዎች እንድለቅላችሁ ሰብስክራይብ ማድረጋችሁን አትርሱ። እውነት እኔንም አበረታቱኝ። በጣም ብዙ ቪዲዮዎችን ይዤላችሁ ልመጣ አስቤያለሁኝ። ብዙ ላይ ከቪዲዮ ብዙ ላይ ካለው ቀጣዩን እንዴት አድርጋችሁ ቪዲዮ በማየት ደግሞ ብር ማግኘት እንደምትችሉ አሳያችኋለሁ ማለት ነው። ቪዲዮ ከፍተን በማየት ብቻ ዶላር ተከፋይ የምንሆንበት ይችላል። እኔም ስለተከፈልኩበት ነው ማለት ነው። ቪዲዮ በማየት ብቻ ተከፋይ የምትሆንበትን ሲስተም አለ፣ እሱን ማሳያችኋለሁኝ። ላይክ ካደረጋችሁና ኮሜንት ስራ አስቀምጡልኝ ያላችሁን ሀሳብ አስተያየት፣ ምን አይነት ቪዲዮ እንድሰራላችሁ የምትፈልጉ ከሆነ ወይም ከዚህ ላይ ምን ያስቸገራችሁ ነገር እንዳለና ምን እንድሰራላችሁ የምትፈልጉት ካለ አድርጉ፣ ኮሜንት ስራ አስቀምጡልኝ። ልክ እንደምታዩት ደግሞ አሁን ብዙ በጣም ከምነግራችሁ በላይ ብዙ ስራዎች ነው ያሉት። እያንዳንዳቸው እናንተ እየገባችሁ ቢያቸው እኔ በአንድ ቪዲዮ ለመናገር በጣም ከባድ ስለሚሆን እናንተ እያንዳንዳቸውን እየገባችሁ ማየት ትችላላችሁ። የከበዳችሁ ካለ ይሄ ስለዚህ ነገር ስራ አለን በሉኝ። ስታርት ኤርኒንግ የሚለው እዚህ ታች ይታያችኋል። እሱን ኤርኒንግ የሚለውን ስነካ ወደ ሌላ ፔጅ ይወስደኛል ማለት ነው። ይህ ጃንግል ኦፈርወልድ ዶት ኮም ይባላል። እዚህ ላይ ያሉት ኦፈር ወሎችን በመስራት አንደኛ በዚኛው ዌብሳይት ላይ እናንተ ብዙ ፕሮስ ከአንት ካለ ካበዳችሁ በዚኛው ዌብሳይት ላይ ናችሁ መስራት ትችላላችሁ። በዚኛው ዌብሳይት ስለሰራችሁ ግን ይሄኛው ዌብሳይት ይከፍላችኋል። በዚኛው ዌብሳይት ስለሰራችሁ ይሄኛው ዌብሳይት ይከፍላችኋል ማለት ነው። ልክ እንደምታዩት ብዙ ኦፈር ወሎች የሚባሉት አፕ ማውረድ ሊሆን ይችላል፣ ዳውንሎድ ፋይሎችን ማድረግ ሊሆን ይችላል። ብዙ ነገሮች አሉ። ብዙ ነገሮች በጣም በጣም ብዙ ነገሮች አሉ። እነሱ ማየት ትችላላችሁ። ናይት ፎል ኒውስ የሚባል አለ። ቴክስ ዩል ጌት ፔድ ኮምፕሌት ስላይድ ሾ። ስላይድ ሾዎችን ኮምፕሌት በማድረግ ብቻ በመስራት የምታገኙበት ነው ማለት። በጣም የሚገርም ነገር ነው። ልክ እዚህ ጋር እንደምታዩት ወደ ኦፈር ወሉ ሪዳይሬክት እያደረገኝ ነው። እንደዚህ እያደረጋችሁ መስራት ትችላላችሁ። የከበዳችሁ ነገር ካለ ኮሜንት ስራ አስቀምጡልኝ፣ ወዲያው መልስላችኋለሁ። ባሉ ሶሻል ሚዲያ ሊንኮች ታች አስቀምጥላችኋለሁ። ፎሎ አድርጉ። ማቀርብላችሁ ወይም እርግጠኛ መሆን ትክክል መሆኑን ከዊዝድራል ፕሩፍ ጋር እንዳረጋግጥላችሁ የምትፈልጉትን የኦንላይን ስራ ማስቀመጥ ትችላላችሁ። አፕ ሪቪውም ቪዲዮ እንሰራለን። ምን አይነት እንደምትፈልጉ ንገሩኝና ሁሉም ከዛም ከዚህም ብዬ ፈልግ ያመጣላችኋሉ ማለት ነው። ቤተሰቦቼ እስቲ ላይክ እያደረጋችሁ ላይክ ያላደረጋችሁ ካላችሁ እስካሁን 0.01 ቪው በማድረግ ብቻ ፔይአውት ማድረግ እንችላለን። ዶላር እዚህ ጋር ቪው የምትለዋን ቆይተን ለሆነ ሰዓት ያህል ለሆነ ሰከንድ ያክል ፔጆችን ሰባት ፔጆችን ስላይድ ሾው በመስራት ብርን ተከፋይ ምንሆናለን ማለት ነው። በጣም ቀላል ነው፣ በጣም ቀላል ነው። እንዳያመልጣችሁ።
ቶሎ ግቡና ተመዝገቡ። ታይም ባክስ ብላችሁ ከገባችሁ $1 ቦነስ ላታገኙ ትችላላችሁ። timebox.com ብላችሁ ከገባችሁ ግን እኔ የታች ዲስክሪፕሽን ስር ያስቀመጥኩላችሁ ሊንክ ነክታችሁ ስትገቡ $1 ቦነስ ታገኛላችሁ። ፕሮፋይላችሁን ደግሞ ኮምፕሊት ማድረግ ፎቶአችሁን በማስገባት ስማችሁን በሙሉ ትክክሉን በማስገባት $0.1 ደግሞ እዛው ቦነስ ታገኛላችሁ ማለት ነው። ፑሽ ክሊክ የሚለውን ደግሞ እዚህ ጋር ክሊክ አሁን ዛሬ ስለ ክሊክ ነው ላሳያችሁ የፈለኩኝ። ፑሽ ክሊክ የሚለውን ማለት ደግሞ ቅድም አድ ክሊክ የሚለው እኛ የነሱን አድቨርታይዝ ክሊክ አድርገን የምናገኘው ተከፋይ ሲሆን ፑሽ ክሊክ ማለት ደግሞ ሌሎች ሰዎች ወደዚህ ይሄን ሊንክ ሁልከን ይሄን ሊንክ ሲነኩልን የምናገኘው ማለት ነው። ፑሽ ክሊክ የምንለው ሌላ ሰዎች ወደዚህ ዌብሳይት ላይ አድቨርታይዝ እንዲያዩ በማድረግ በፌስቡክ ሼር ልናደርጋቸው እንችላለን። በቴሌግራም በብዙ ሶሻል ሚዲያዎች ላይ ሼር አድርገን እነዛ ሰዎች እንደ መጋበዝ እነሱ ገብተው ሲያዩልን እኛ ተከፋይ እንሆናለን ማለት ነው። የቅድሙ እኛ ራሳችን ነው የምናየው። እኛ ራሳችን አይተን ተከፋይ በመሆን እንችላለን። ሰው አሳይተንም ተከፋይ መሆን እንችላለን ማለት ነው። ልክ እዚህ ጋር እንደምታዩት ካፕቻ በመሙላት አሳይቻችኋለሁ። ቪዲዮ በማየት ሊሆን ይችላል። ላይቭ ስትሪም ደግሞ ዴይሊ ራፍ የሚለው መተው ትችላላችሁ አለመስራት። ይህን ግን ስሪ ዩዘርስ ዊል ሃቭ ቱ ዊን $1.5 ኢች ዘ ዴይ ራፍል ኤንድ ሱፐር ኢዚ። ይህን ገብታችሁ እዩት። እኔ ይህን ሁሉ ለመዘርዘር ሊከብደኝ ስለሚችል እናንተ ገብታችሁ ማየት ትችላላችሁ። ይሄኛው የሚለው ግን ላይቭ ስትሪም ዴይሊ ራፍል በመግባት ላይቭ ስትሪም ላይ ዴይሊ በመግባት ሶስት ዩዘሮች አሉ በየቀኑ $1.5 ዊን የሚያደርጉ የሚሉት የሚያሳያችሁ ነው። ይሄ ዩቲዩብ ቻናል ምናምን ሊኖራችሁ ለእንትን ስለሚያስፈልጋችሁ የሌላችሁ መተው ትችላላችሁ። ያላችሁ ዲቴል ገብታችሁ መስራት ትችላላችሁ። እስኪ ሰብስክራይብ አድርጉ። ሰብስክራይብ አሁን ያደረጋችሁ አላችሁ፣ ሰብስክራይብ አድርጉ። የኖቲፊኬሽን የደግሞ የደውል ምልክቷን አንድ የነካ በማድረግ ኦል የሚለውን በመጫን ኖቲፊኬሽን ምልክት እኔ ወዲያው ቪዲዮ ለዚህ ቪዲዮ ሊሆን ይችላል የሆነ ኦፈር ወል ወይም ሽልማት ነገር ሊኖረው ስለሚችል እሱ በደረሰ ሰዓት ለእናንተ ለማሳወቅ ቪዲዮ ስለምለቅ ወዲያውን ማንም ጋር ሳይደርስ እንዲደርሳቸው የደውል ምልክቷን ተጫኑ ማለት ነው። የዛሱ ማለት ነው። ለዛሬ ያዘጋጀሁላችሁ ይህን ይመስላል። ቀጣይ ቪዲዮም ስለምለቅ ማግኘት ትችላላችሁ። የቀጣይ ቪዲዮ ዲስክሪፕሽን ስራ አስቀምጥላችኋለሁ የበፊቱን ቪዲዮ። ቻው።